እነሆ እሱ የሰማይን በር የሚያንኳኳ ሳይከፈትለት አይቀርም በዱዓ ላይ ተበራቱ ይላሉ ነብይ ሰለላሁ ዐለይሂ ወሰለም ከማሉ ዱንያ ወዲን ሙርተቢጠቱን ቢስሰብር የዱንያ ምሁን የአኺራ ውጤት ስኬታማነት ከሶብር ጋር የተሳሰረ ነው ይላሉ ብልሃትም ኃይልም ከአላህ ውጭ የለንም የሚለውን ዚክርን እንደደጋግመውም አሰውኛል ምወዳቸው ነብዩ ይላል وقل ربي زدني علما جيتاي وقتل جمر اللي بل إلى شو النبي صلى الله عليه وسلم يمن قرآن وإنا نبي ويفلك أستمر في تتتلو قدم في مسلم سكولاروج بيتن يوم زرف قدام يشنبر يهون آلاما قبت كرزالج إذا سدرس ወደ ተሻለ ነገር ምትዘል ነፍስ አላህ ሰጥቶኛል ይላሉ። ግዜ ይሮጥ ነው ፕሮግራም ያስፈልገናል አንዱ የጊዜ ባህሪ ዝም ብሎ ነው የሚበረው አይታወቅ